በውቢቷ አዋሳ ወደ እናንተ እየተሻገረ ያለው የእሁድ መዝናኛ መሰናዷችን አሁንም እንደቀጠለ ነው። አብሮነታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። በዚህ ከተማ ውስጥ በርካታ ወጣቶች አሉ፣ ተስጦ ያላቸው፣ ለጥበቡ ዓለም ቅርብ የሆኑ ደግሞም አቅም ያላቸው የተመሰከረላቸው ወጣቶች አሉ። ከነዚህ ውስጥ በጣም ጥቂቶቹን ዛሬ ጋብዘናቸዋል። ከነሱ ጋር ቆይታ እናደርጋለን። ቅድሚያ ግን እንተዋወቃቸዋለን። እንተዋወቅ። እሺ፣ አመሰግናለሁ። ስሜ ሀና ሰለሞን ይባላል። ከደለዊ ፍኖተ አርት ነው የመጣሁት። አርቲስት አስቻለው ቢርቦ እባላለሁ። በአዋሳ ከተማ በርካታ ዘመናት ከ1986 ዓ ም ጀምሮ በሞሊየር የቲያትር እና ስነ ጽሁፍ ግሩፕ ውስጥ በመስራች ነበርኩኝ። ከዛ በኋላም በተለያዩ የቲያትር ቡድኖች ውስጥ ነበርኩ። አሁን ግን ያው ደለዊ ፍኖት አርት በሚል የስልጠና የኪነ ጥበብ ስልጠና ማዕከል በራሴ ከባልደረቦች ጋር በጋራ በመሆን ያው ወጣቶችን አዋሳ ከተማ ላይ በኪነ ጥበብ እያፈራን ያለ ነው። እናመሰግናለን። በዚህ ግሩፕ ያላችሁ ምራታችሁን አስተዋውቁልን። ኤፍራታ ጌታቸው እባላለሁ። ገጣሚ ነኝ። ስሜ ፍቅርተ ተስፋ ይባላል። የስነ ጽሁፍ ስራዬን የምሰራው በፋኖስ ኪነ ጥበብ ቲም ውስጥ ነው። አጀ ምስራች ብዬ ትብትብ ግቤን ገድፌ ከእናቴ ማጸን አልፌ በኢትዮጵያ ማጸን አልፌ ካፈሮ አጥንቴ ቅፍፌ ደሟን ከደሜ አጠንፍፌ። መድረክ ላይ ጴጥሮስ ያችን ሰዓት የሚለውን ተውኔት ተጫውተህልናል እና ስለ እሱ የተወሰነ ነገር እንድትለን እፈልጋለሁኝ። ምን ያህል ያንን ገጸ ባህሪ አምጥቼ ተጫውቼዋለሁ ብለህ ታስባለህ? እንዲሁም ከመድረክ ከወረደ በኋላ ተመልካቾቻችን ከዛ ስሜት መውጣት አቅቶት ረጅም ሰዓት ነው የፈጀበት፣ እንባ ውስጥ ነበርና እስኪ ጴጥሮስ ያችን ሰዓትን አጫውተን። ግጥሙን ያዝኩት ያው ቅድም እንዳልኳችሁ በ1984 ዓ ም አንድ ጓደኛዬ ወጋየሁ ንጋቱ በቴሌቪዥን ሲሰራ አይቶት እቺን ቅድም ያልኳትን ስንኝ እየደጋገመ ሲል በጆሮ የሰማው። ከዛ ምንድን ነው ይህንን ማን ያለው ስለው፣ አረ በኢትዮጵያ ቴሌቪዥን አይቼ ነው ወጋየሁ ንጋቱ እንደዚህ አቡነ ጴጥሮስን ሰርቷል። ከዛ በኋላ ያቺን ግጥም ያዝኩና ከቆይታ በኋላ ያንን ግጥም እሳቱ አበባ የሚባል የግጥም መድብል የጸጋዬ ገብረ መድን እዛ ላይ ያገኘሁትና በጣም ደስ አለኝ። እዛ ማጥናት ጀመርኩኝ። ቲያትር ኮርስ የአራት ወር እየወሰደን እያለ ወደ መመረቂያ ሳንደርስ እኔ ቀድሜ ግጥሙን ሸምድጄ ነበርና እቤትን ለማመድ ነበር። እንግዲህ መድረክ ላይ የማቅረቡ አጋጣሚ ይሄ ሁለተኛዬ ነው። ስለዚህ አቡነ ጴጥሮስን ከውስጤ እያሳደግኩት የመጣሁት ዛሬ ሳይሆን ከ20 ከ30 ዓመት በፊት በነበረኝ የኪነ ጥበብ ቆይታ ነው። በጣሊያን ተይዘው በአኮርባጅ ባንዳዎች እየተደበደቡ እየተቀጠቀጡ ከቆዩ በኋላ ነው ጠዋት ላይ አውጥተው አደባባይ ላይ በመትረየስ የተመቱት። እንደዛም ሆኖ ታቦት ይዘው የኢትዮጵያ ሕዝብ አይደለም መሬቱ እንዳይገዛ ገዝተው ነው ህይወታቸው ያለፈው እና በዛን ዘመን ታቦት ይዞ የሚያዋጋ እንዲ ጀግና አይነት አቡን ኢትዮጵያ ውስጥ ብዙ ነበሩ። አቡነ ጴጥሮስ ያው በሰዓቱ ስለነበሩና ታሪክም ስለሚያወሳቸው እንጂ በርካቶች ለኢትዮጵያ ታሪክ ራሳቸውን እስከ ማሳለፍ የደረሱ አሉና እና ግጥሙን ደግሞ ህይወት ዘርቶ ሎሬ ሲጽፈው ይሄ ከሚሆን ምነው በጓጎጣት አይኔን በጓጎጣት የለውስ የጋኔል ጥንብ አንሳ ከምፎርዶ በጨለማ በርኖስ ይላሉ። ኢትዮጵያን አሳልፌ ከምሰጥ በቃ በሞት ይሻለኛል ወይ በረኝነት የዘመድ ብቀር ይሻለኛል እያሉ ነው የሚናገሩት እና እስትንፋስ ሰጥቶ ደግሞ የጻፈው ሎሬት ጸጋዬ ገብረ መድኅንም ሊመሰገን ይገባዋል። ምነው በረኝነት የዘመን አይኔን በጓጎጣት የሎስ የጋኔል ጥንብ አንሳ ከምፎርዶ በጨለማ በርኖስ። እባክሽም በብርሃን እባክሽ ምስለ ፍቅር ወልዳ ጽናት ስጭኝ እንድካፈል የማማን የኢትዮጵያን ፍዳ ከነከሳት መርዝ እንዲቀምስ ከነደደችበት እቶን የእሷን ሞት እኔ እንድሞታት ገላዋ ገላይ እንዲሆን። ገጣሚ ኤፍራታ ትባላለች። ባለፈው ዓመት 2013 ዓ.ም ላይ የመጀመሪያ የሆነውን የግጥም መድብሏን አዘጋጅታ ለአንባቢያን አብቅታለች። ደግሞ ሁለተኛውም እየተጻፈ መሆኑንም ጭምር ነው የሰማ ነው። እስቲ ስለ መጽሐፍሽ ንገሪን። ሀቴርሳታ ይሰኛል። ሀቴርሳታ ማለት ምን ማለት ነው? ሀቴርሳታ ማለት አገረ ገዢው ማለት ነው። ግዕዝ ነው፣ ቃሉ ግዕዝ ነው። በዕብራይስጥም ትርጉም አለው። በትረ መንግስት ይለዋል ዕብራይስጡ እና ግዕዙን የተጠቀምኩት አገረ ገዢው የሚል ትርጓሜ ያለ መጽሐፉ እንዴት ነው? ወደም ተደራሽነቱ ምን ይመስላል? ይዘቱስ ምንድን ነው የሚለው ነገር ንገሪ። ርዕሱን ስለምን መረጥሽው የሚለውን አያይዘሽ ንገሪ። የሚያወራው ሀቴርሳታ በግዛት ውስጥ ስላለው አገረ ገዢ ነው።
ያፈነገጠው አገረ ገዢ ነው ማለት አንድ ነገር አለ። በመሆንና ባለመሆን መሃል የተወለደ ነው አንዱነት። ምን አለ መሰላችሁ፣ አንዳንዴ መሆን በሚገባን ቦታ ባለመሆናችን የሚፈጠሩ ነገሮች አሉ። የኛነታችንን ቦታ በመልቀቃችን አሳልፈን ለሌላ በመስጠታችን የሚፈጠሩ ነገሮች አሉ። እና ይሄኛው አገረ ገዢ በግዛት ውስጥ ያለው ገዢ ነውና መሆን በነበረበት ቦታ ያልሆነ ነው። አጠቃላይ የህይወት ዘይቤዎችን ይዳስሳል። ባህል ላይ ትኩረት ይሰጣል። አገር ላይ ትኩረት ይሰጣል። እውነታ ነው ማለት በእውነታ ተቀምሞ በምናብ የተለበጠ ነው። አቴርሳታ የምድርን መሰረት ልኬቱን ያወቀ ስፋቱን ከወርዱ በእጁ የመተረ ለባህር ውቅያኖስ ገደብን ያኖረ የትኛው ንጉሥ ነው ከአጥናፍ እስከ አጥናፍ በሁሉ የነገሰ? እኔ ያውቃለሁ ባዩ ተኮናኝት አለ እስኪ እኔ ነኝ ይበል አንዳች ጥያቄ አለ። የብርሃን መኖሪያው መንገዱ የታለ ጨለማው እስከ የት ቀኑ ሲትስዋለ? የበረዶ ቅንጣት ቤተ መዛግብቱ ለጦርነት ሚውል ድንቅ ጦር አይነቱ ጋራ ሸንተረሩ ኖሮ ለእንስሳቱ ሁሉን በየቦታ ሰካክቶ ሊያኖረው እንዴትስ ችሎት ነው ያምሳለ ፍጡር እኔ ያውቃለሁ ሚለው መጽሐፉ። አሁን አዲስ አበባ በደንብ አልደረሰም። ወደ ተለያዩ አካባቢዎችም እንደዚሁ ለአንባቢያን አልበቃም። የተወሰነ ሰው ጋር ብቻ ነው ያለው እና ይህ ለምን ሆነ የሚለው ነገር መልሽልን። እውነት ነው፣ በስፋት ለህዝብ አልደረሰም። ይህንን መድብል ለማድረግ በጣም ዋጋ ከፍያለሁ። ስራዎች አሉኝ። ይሄ በኩር ሆኖ ወጣ እንጂ ስራዎች አሉ። ለህዝብ ሊደርስ የሚደርስባቸው መንገዶች አልነበሩኝም። በባርነት ዝቅጠት ከተው ሊያስገቡን በሌላ መልክ አድርገው ቀኝ ግዛት ሊያስገዙን ቆርጠው ለተነሱት ዘራፍ ብያለው ዘራፍ፣ ዘራፍ ብያለው ዘራፍ። ቀኝ አገር ለመሆን ከቶም አንበገር። ጠላቶች ተማምነው ከበረቱበት እጅ ዛሬ ሴራቸውን ኑ ድባቅ ንምታ። የጀግኖች አርበኞች አደራ ያለብን የቁርጥ ቀን ልጆች አሏት ዛሬም ጀግኖች ሞተው የሚያኖሯት። መነባንቡ በጣም ነው የተመቸነና እስቲ ንገሪ ስለመነባንቡ። ደግሞ የጻፍሽውም ራስሽ ነሽ። ከጻፍኩት አሁን 3 ዓመት ይሆነዋል፣ ይህንን ስለ ኢትዮጵያ ከጻፍኩ ማለት ነው። እና ይህም ደግሞ የሆነው ትምህርት ቤት ውስጥ ነው። እኔ እንደውም መስራት የምችል አልመሰለኝም ነበር፣ ማለት ይህን ያህል አቅም እንዳለኝ እንኳን አላቅም ነበር። እና ጽፌ ሳቀርብላቸው ማንም አላረመው፣ በቃ ይህን ነው የምታቀርቢው ሸምድጂው፣ በቃ ይህን ስራ አቅርብ ይዋሉኝ። እና የተለያዩ ስራዎች ላይ መድረክ ላይ እንድሰራ ሲረዳኝ የነበረው አስቼ ነበር፣ አስቻለው ቢርቦ ማለት ነው። እና በጣም በቃ ደስ አለው፣ በሰራሁት ስራ በጣም ደስ አለው። እና ብዙ መድረኮችን ያመቻችልኝ ነበር። ከዛም በኋላ ደግሞ በፋኖስ ኪነ ጥበብ ውስጥ መሳተፍ ጀመርኩኝ። እነ ደስታው ሊደራችን ነው ፋኖስ ላይ ማለት ነው። እና እነሱም በጣም ያግዙኛል፣ እንድጽፍም በጣም በብዙ ይረዱኝ ነበር። እና በቃ መድረክ ላይ ራሱን ገጸ ባህሪውን ሆኜ ነው የምሰራው። እና ተስጦዬን አሁን አውቄዋለሁ፣ በቃ እንደዚህ አይነት ስራዎች ላይ መስራት አለብኝ በሚል ነው የተነሳሳሁት። የዛሬ 3 ዓመት ይሄ መጽሐፍ ክህሎትሽን ለማምጣት መቼም ከታች መሰረት አለው ብዬ አስባለሁኝ። እና የልጅነት ጊዜሽ ወይም ከጥበብ ጋር የነበረሽ ቁርኝት እንዴት አልፎ ነበር? በእርግጥ ከፋዘርም የተረከብኩት ነገር ነው ብዬ አስባለሁ። ማለት ፋዘር በጣም ብዙ ጽሁፎችን ይጽፋል እና በዛ ላይ ደግሞ የትኛውንም አይነት ወረቀት የትኛውንም አይነት ጽሁፍ ስታዩ በቃ አንብቡ አንብቡ፣ ምንም ቢሆን በቃ ዝም ብላችሁ ከምትጥሉት አንብቡ ይለናል። የተቀደደ እንኳን ቢሆን አንስተን እንድናነብ ነው የሚነግረን። እና ጎበዝ አባት ናቸው። በጣም ፋዘር በጣም አግዞኛል ብዬ አስባለሁ ወደዚህም እንድገባ። እና በጣም ብዙ ጽሁፎችን ይጽፋል፣ ብዙ ነገሮችን ያነባል። ከዛ በኋላ አንብቡ እያለ ለእኛም ያን ነገር ስለሚሰጠን ከስር መሰረቱ አንድም የፋዘር እገዛ ነው። ሲቀጥልም ደግሞ በመማርባቸው ትምህርት ቤቶች ውስጥ እሳተፋለሁ በስነ ጽሁፍ ስራዎች ላይ በተለያዩ ነገሮች ሚኒ ሚዲያ ላይ የተለያዩ ስራዎች ላይ ተሳትፌ ለመስራት እሞክራለሁ። መርቂኝ እናቴ። ተነሽ ልጄ፣ እኔ ባንቺ አይደለም በድፍን ልጆቼ ተስፋ ቆርጬ አላቅም። ግን ሌሎች ላይ የተፈጠረው ህመሜ አንቺ ላይ ነገ እንደማይፈጠር ምን ማሳመኛ አለኝ? ያጠባው ጡቴ እንኳን እየደረቀ አንቺን እያሰብኩ ሌላውን እንዴት ልተው? በእርግጥ ተዋናይ ሁሉንም ሆኖ መስራት ቢኖርበትም ግን ከኛ ጋር ቅርበት ያላቸው ነገሮች ቶሎ ለእኛ እንዲሰጡን ይሆናሉ። እና ስለ ሀገር ስለ ኢትዮጵያዊነት ያለች ስሜት ምንድን ነው? ይህንንስ ኢትዮጵያ የምትባለውን ካራክተር
ወስደሽ በመስራትሽ የተሰማሽ ልዩ ስሜት ምንድነው? ስለሱ ንገሪ። እኔ አይደለሁም ማንኛውም ተመልካች እንኳን ሲያወራም ሲሰማም አሁን ያለንበትን ኢትዮጵያ ሆነ ቀጣይ የሚመጣውን ደግሞ መጀመሪያ የነበረውን ነገር ስናይ ራሳችን ልባችን ውስጥ የሚቀመጥ ነገር አለ። ምናልባት እኛ ቲያትር ሰራተኞች ስለሆን ወይ ደግሞ ቲያትር ምንሰራ ልጆች ስለሆን አይደለም፣ አንቺ ስለ ኢትዮጵያ ብትጠየቂ የሆነ የሚሰማሽ ነገር አለ። የሆነ ፊዥዋል ኤክስፕሬሽን ትዕይንቱ ምናምን ባይኖርም ህመሙ ይኖራል። ባለ ስሜቱ አለኩ። ማናችንም አርት ሰራተኛ መሆን የለብንም እና ብዙም አይከብድም ነበር። ደስ ይላል በጣም። ይጠራኛል ጫካው ይጠራኛል ዱሩ ከፍቷል መሰለኝ ሸተተኛ አፈሩ እናትየን እናትየን ይላል ሰማይና ምድሮ አረጎረው ወጣቶች በከተማው ብቻ ተወስነው ባይቀሩ እንፈልጋለን እንሻለን። ምክንያቱም የሚገርም አቅም ስላላቸው ማለት ነው። እና በዚህ አጋጣሚ ይህን ፕሮግራም ትከታተሉ የኪነጥበብ ባለሙያዎች ልታግዟቸው የምትችሉ አዲስ አበባ ላይም እንደዚሁ በተለያየ ሀገራችን ክፍል ላይ የምትገኙ ምናልባት ብታግዟቸው ውጤቱ በደንብ በግልጽ የሚታይ ነው እና የሚሆነው በዚህ አጋጣሚ ይህን መልእክት ለማሳለፍ እንፈልጋለን። እናንተ ደግሞ የጉዳዩ ባለቤቶች ናቸው እና ምናልባት የሙያ አጋሮቻችሁ ከእናንተ የተሻሉት የተሻለ ቦታ ላይ ያሉት እንዲያግዟችሁ ጥሪ አስተላልፉ። ካንቺን ጀምር። ጎንደር ዩኒቨርሲቲ ነበረ የጨረስኩት ትምህርቴን ስጨርስ ግን የኔ ዲፓርትመንት አርት አልነበረም። አሁን ጎንደር ላይ ትልቁ እኛን እኔ እንደዚህ ሆኜ እንድወጣ ያደረገኝ ጎንደር ነው ብዬ አስባለሁ። ጎንደር ላይ መንገደኛው እንኳን ስለ አርት በደንብ ያውቃል፣ ማየት ይፈልጋል። ባህሉን እስከጠበቀ ድረስ የሚሰራው ነገር ከዛ ሀገር ባህል እስካልወጣ ድረስ ገጠር እንኳን ብትሄድ ይሰሙሃል አረ ምናምን እያለ የሚሰማ ሁኔታ አለ። እና ትልቁ ድክመት አለ ብዬ የማስበው ኢቭን እንዳለን እንኳን የሚያውቅ ሰው የለም። ስራ አለ ሲባል አስቹ ነው አንዳንዴ እንኳን እንትን የሚለን፣ ግን እሱ ጋር ራሱ አይደርሱም ስራዎች፣ ለምን እንደሆነ ባላቅም። እና የግድ የሆነ የታወቀ ሰው ብቻ አይደለም። አንዳንዴ ካሜራም እኮ አዳዲስ ነገሮችን ማቅረብ መቻል አለበት። የሚያውቁን በቃ ሙያችንን የሚደግፉ አንዳንድ ግለሰቦች አሉ። ያው እንደው ቁጥራቸው በጣም ስለሚበዛ ከሌ ከሌ ባለልም እነ ዘታሪያና አሁን ፊልም ኢንዱስትሪ ላይ አንዳንዶችም ሌሎችም እንደዚህ እነ ፍቅር እየመጡ አይዟችሁ በርቱ፣ አንድ ቀን የፊልም ኢንዱስትሪ አዋሳ ላይ ሲያድግ ገቢ ታገኛላችሁ ይሉናል። ስለዚህ እኔ ማስተምራቸው ልጆች ወደፊት አሁንም እምላቸው መድረኮች ባይመቻችሁም ሙያው የአይምሮ እርካታ ይሰጣል። ስለዚህ ተስፋ ትቁረጡ። መንግስት ትኩረት ባያደርግም በሙያው በስላችሁ ውስጥ ለውስጥ ማደግ አለባችሁ እያልኩ ነው። አሁንም እንቀጥላለን፣ ተስፋ እንቆርጥም። እናንተም ደግሞ እየመጣችሁ ስትጎበኙ ደስ ይለናል። ኪነ ጥበብ ሁሉም ቦታ ነው። አዲስ አበባ ላይ ምናልባት ከክልሎች የተሻለ ተደራሽነት ይኖረው እንጂ እዛም ብሶቶች አሉ። ኪነ ጥበብ በተለያዩ ጎኖች ክፍተቶች ይታዩባታል እና ሁሉም ታግሎ ተረባርቦ እናንተም ደግሞ አንድ ላይ ሆናችሁ አንድ ማህበር ከመበታተን አንድ ላይ በመሆን ከሌላው ከመጠበቅ የራሳችሁን አቅምን በማውጣት ደግሞ ሌሎች መደገፍ አለባቸው። ይሄን እንቀበላለን። ሌሎች እስኪመጡ ድረስ ግን እዚህ የደረሳችሁበትን ጥንካሬ ይዛችሁ ደግሞ አንድ ላይ እንድትሻገሩ ምኞታችን ነው። እንደው በመጨረሻ ግን ስለ ሀገር፣ ስለ ኢትዮጵያዊነት መልእክት እንድታስተላልፉ እንሻለን። ሀገር ማለት ሰው ነው የሚለውን በጣም ነው የምቀበለው። ምክንያቱም ሀገር ልትባል የምትችለው እኛ ሰዎች ስንኖር ነው። እና አንድ ሰው ለብቻውን ሀገር ሊሆን አይችልም። ሀገር ሊሆን የሚችለው ደግሞ የሰዎች ህብረት ነው፣ አንድነታቸው ነው። አንድ ሰው እንኳን ቢሞትበት እድርተኛው መጥቶ ነው የሚያጽናናው ማለት ነው። እና ያ እድርተኛው ነው ሀገር ለኔ ማለት ነው። ምክንያቱም የዛን ሰው እንባውን የሚያብስለት ከዛ ሰው ጋር አብሮት የሚቆመው ያ ሰው ስለሆነ ማለት ነው። እና በተለያዩ መንገዶች ከተፈጥሮ አንጻር ስናይ ሰው የሌለበት ነገር ከሆነ ደምቆ አይታይም፣ የትኛውም አይነት ነገር ቢሆን ማለት ነው። እና ሀገራችን አሁን ስላለችበት ነገር ያመናል፣ የሆነ ባለው ነገር ያመናል። ስለዚህ የትኛውም አይነት የጠላት የትኛውም አይነት የሚሰራብን ነገር ቢሆን
እቅዱ አይሳካለትም ማለት ነው። ምንም አይሳካለትም። ቢለፋ አይሳካለትም። ምክንያቱም ሀገራችን ተስፋ ስላላት ፈጣሪም ደግሞ የገባላት የተስፋ ቃል ስላለ ምንም እንኳን ቢያደርጉ ሀገራችን መቼም የማትፈርስ ሀገር አለች። ኢትዮጵያዊነት በደም ስራችን ነው፣ ደማችን ነው። ምላስ ላይ የምናነበንበው ብቻ አይደለም፣ ደማችን ውስጥ ውህድ ነው። ባደግኩበት መንደር አንድ ሰው ራሱን ስቶ ሲወድቅ እኔን እኔ አፈር ልብላ እኔን ተብሎ ደረት ተመቶ ነው የሚነሳ። ያ ነው ኢትዮጵያዊነት። ኢትዮጵያ ሲባል አፋችን ላይ ወይ ደግሞ ልባችን ላይ የሚቀልብን ሰዎች አሉ። ራሳችንን አንርሳ። የመጀመሪያው ኢትዮጵያዊ ማለት ራስን ማወቅ፣ ማንነትን በግልጽ ካወቅን ኢትዮጵያን እናውቃታለን። ዜን ራሳችንን ማስከበር አይከብደንም ብዬ ስለማስብ ራሳችንን እንወቅ። ሰላማችን ተመልሶ ወደ ልማት የምንሄድበት መንገድ ቢፈጠር፣ ኪነ ጥበብ ደግሞ ይህንን የሚያስተምር ኪነ ጥበብ ቢሰራ፣ ሚዲያዎቹ እዛ አዲስ አበባ ላይ ብቻ ሳይሆን እዚህ በክልሉ በሲዳማም በደቡብም ክልል እየመጣችሁ ብትቃኙን ጥሩ ነው እላለሁ። ይሄው ነው። አመሰግናለሁ። እናመሰግናለን። ከደላዊ ፍኖት የኪነ ጥበብ ማህበርና ከፋኖስ የኪነ ጥበብ ማህበር አባላቶች ጋር ከተወሰኑት ጋር ቆይታ አደረግን። ተመልካቾቻችን ስለተከታተላችሁን እጅግ በጣም ነው የምናመሰግነው። እናንተም እንድትበረቱ እንድትጠነክሩ መልእክታችን ነው። በርቱልን እንላለን። አዎ፣ እኛ እንቀጥላለን። ውድ መዝናኛችን በሐዋሳ ከተማ ተገኝቶ የተለያዩ ቦታዎች ላይ የተለያዩ ርዕሰ ጉዳዮችን በተለይ ከወቅታዊው ኢትዮጵያዊ ስሜት ጋር በተቃኘ መንገድ ወደ እናንተ የሚሻገረው ዝግጅታችን ይቀጥላል።